ሰላም ጤና ይስጥልን። እንደምን አላችሁ? እንደምን ሰነበታችሁ? ተመልካቾቼ፣ የትህትና ቲቪ ቤተሰቦች በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁንላችሁ። ለዩቲዩብ ቻናሌ አዲስ ዛሬ ገና የመጣችሁ ካላችሁ ትህትና ቲቪ የሚለው ቻናል የኔ ነው። ሰብስክራይብ በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር በየጊዜው የሚለቃቸው ቪዲዮዎች እንዲደርሳችሁና እንዲሁም ደግሞ ላይክ እና አስተያየት ኮመንት ላይ ደግሞ በመጻፍ ያው ቤተሰብ ሆኑን ማለት ነው። ዛሬ ይዤላችሁ የመጣው ጸጉራችን እንዳይረግፍ ጸጉራችን እንዲረዝምና እየተሰባበረ ላስቸገረን እንዲሁም ደግሞ አልበጠረም ላለን በጣም ለሳሳብን ቆንጆ የሆነ ማስክ ይዤላችሁ መጥቻለሁ። ይሄ የምትመለከቱት ተልባ፣ ሮዝመሪ እና ቁርንፉድ ነው ማለት ነው። ከዛም በኋላ 2 ማንኪያ የወይራ ዘይት ተጨምርበታለሁ። የወይራ ዘይት የሌላችሁ ያላችሁን ዘይት መጠቀም ትችላላችሁ። ለምሳሌ የተልባ ዘይት፣ የዝንጅብል ዘይት፣ የተለያየ የዘይት መጠቀም ትችላላችሁ። ያላችሁን ወይም ደግሞ ለጸጉራችሁ ተስማሚ የሆነውን ዘይት መጠቀም ትችላላችሁ። እኔ ብዙ ጊዜ የወይራ ዘይት ነው የምጠቀመው። ተመልካቾቼ ይህን ከተጠቀምኩኝ በኋላ አንድ ኮፕ ሞቅ ያለ አንድ ኮፕ ውሃ እጨምርበታለሁኝ ማለት ነው። የምትመለከተኝ አንድ ኮፕ ውሃ ሞቅ ያለ በጣም ያልፈላ ግን ሞቅታ ያለው ማለት ነው። አንድ ኮፕ ሙሉ ውሃ አጠቀምና በደንብ አድርጌ አዋህደዋለሁ። እንደምትመለከተኝ በደንብ አድርጌ አዋህደዋለሁ። በነገራችን ላይ ከዚህ ላይ ወረቃር ጨምርበታለሁ። በአረቦች ወረቃር የሚሏት ቅጠል አለች፣ እሷን እጨምርበታለሁ ማለት ነው። ኮቡ በደንብ ስለሞላ ያው ትንሽ ብቻ ጨምርበታለሁ። እሺ ተመልካቾች፣ ይሄንን ከድኜ ለብዙ ቀናቶች ያክል አቆየዋለሁ። መጀመሪያ ከለሩ እንደምትመለከቱትኝ ይሄን ይመስላልኝ። አሁን ለትንሽ ቀናቶች አቆየዋለሁ እንደዚህ አድርጌ ማለት ነው። ትመለከታላችሁ ተመልካቾቼ፣ የረሳሁት አንድ ቅጠሏ ስላለችኝ ወረቃሯን አልጨመርኩበትም። በጣም ይቅርታ አድርጊልኝ። ስማችሁን እዚህ ጋር አስቀምጥላችኋለሁ። የባህር ዛፍ ቅጠል ለሚመስል ስታዩት፣ በነገራችን ላይ ወረቃር ይሉታል አረቦች። 3-4 ፍሬ ጨምርበታለሁ ማለት ነው። ይሄንን 3-4 ፍሬ ከጨመርኩኝ በኋላ ከድኜ አቆየዋለሁ፣ አሰነብተዋለሁ። ቢያንስ ለ5 ቀን ያክል ይቆያል። ተመልካቾቼ 6 ቀን 7 ቀን ቆይቶ ዛሬ 7ኛ ቀኑ ነው ማለት ነው። እንደምትመለከት ከለሩ ሁሉ ተቀይሯልኝ። የምታዩት ውስጥ ያለውን በደንብ ተመልከቱኝ። ሮዝመሪ፣ ተልባ እና እንዲሁም ደግሞ ቁርንፉድ ነው ያለ ማለት ነው። ሶስቱም አለበት። አሰንብቼዋለሁ። ከዛ ደግሞ መርጫ ለጸጉሬን የምቀባበትን ነገር አምጣ አቅርቤ ያለው በደንብ ውሃውን በደንብ ጸጉሬን ሊረጭልኝ የሚችል እንዲሁም ደግሞ ለማጥለያ የሚሆን ሳህን አዘጋጅቻለሁ። ከዛ በተጨማሪ የሻይ ማጥለያ የምናጠልበት ወይም ደግሞ ንጹህ ጨርቅ ስስ የሆነ የምናጠልበት ካለን መልካም ነው። የኔ የለኝም፣ ስለዚህ በሻይ ማጥለያው ነው የምጠቀመው። ተለቅ ያላለኝ ቅጠሏን አወጣታለሁ። እነዚህ ውስጥ ያሉትን ነገሮች በሙሉ አስቀርቼ የምትመለከትኝ ከለሩ ሌላ ከለር መስለዋል። ምክንያቱም የቁርንፉዱን እና የሮዝመሪው መዓዛ ሲስብ ነው የሰነበተው፣ ለዛ ነው። አሁን ይሄኛውን ወደዚህ መገልበጥ ይኖርብኛል። ነገር ግን የገለበጥኩበት እቃ ትክክል አይደለም። ስለዚህ ወደ ሌላ ወደ መጥበሻ ወይም ወደ ሆነ ነገር ገልብጬ ነው ወደ እቃዋ ማዛወር የምችለው። ምክንያቱም በጣም እቃዋ ሞላች። ስለዚህ በመጥበሻ ገለብጥና ወደዚህ ለማዛወር እንዲመቸኝ ማለት ነው። እሺ ተመልካቾች፣ አሁን ወደዚህ ገለብጣለሁ በደንብ። ዋውስ ይህን ይመስላል ከለሩ፣ እያያችሁት ነው። ይህን እየተቀባው እኔው ራሴ ያሳያችኋለሁ። እንደምትመለከቱት ይወጣልኝ። እጄ ውሃ ስለነካ ትንሽ ያስቸግር ነበረ፣ ግን እንደምትመለከቱት እየረጨው ነው በደንብ። ጸጉራችን እንደዚህ ያደረግን ነው የምንረጨው። ተመልካቾች አሁን በቀጥታ የማሳያችሁ ይሆናል ማለት ነው። ጸጉሬ እንደምትመለከቱት ነው። በባለፈው ተልባውን ከተቀበውኝ በኋላ የተለያየ ነገር ያደረግኩት የለኝም። ቅባት ብቻ ታጥቤ እንደጨረስኩኝ ተቀብቻለሁ። ከዛ ውጭ ምንም ነገር የለውም። ብዙ ጊዜ ጸጉራችን መንታ ያወጣብናል፣ ያስቸግረናል እና እሱ ደግሞ
እንዲበጠርልን ምን እንዲልን ያስቸግራል። እኔ ደግሞ እንደምታዩት ተልቦን ከተቀበይ በኋላ በደንብ ነው የሚበጠር እንዳያችሁት። ብዛቱም ደግሞ በጣም ብዛት አለው ጸጉሬ፣ በነገራችን ላይ ብዛት ስላለው ብዛቱ ከእርዝመቱ ያመዝናል። በብዙ ጊዜ ማለት ነው እርዝመት የለው ማለት አይደለም፣ ረዝሟልኝ ጸጉሬ። ምክንያቱም በባለፉት ወራቶች ተበላሽቶ ነበረ፣ እሱን ለማስተካከል እየሞከርኩ ነው። ከፊት ለፊቴ እንደምትመለከቱት ልክ እንደ ቤቢ ሄር እየወጣልኝ ነው። በነገራችን ላይ ይህ የወጣው ይህ አሁን ትሪትመንት ብቻ አይደለም፣ የዝንጅብል ዘይትን ብዙ ጊዜ ስለምጠቀም ነው ቤት ውስጥ አዘጋጅቼ። እንደምትመለከተኝ እርዝመቱ የጸጉሬ አጭር ስለሚመስላችሁ አብዛኞቻችሁ በጣም ቅሬታ ይኖርባችኋል። ሚያንቻ አላደገም እኮ ምናምን የምትውልታላችሁ እና የኔ ጸጉር ይሄን ይመስላል ማለት ነው። ተመልካቾች ልስላሴውም እርዝመቱን በጣም እየጨመረ ነው። ጸጉር በየቀኑ የሚያድግ አይደለም፣ በየሁለት ወሩ በየሶስት ወሩ ነው ለውጥና ልዩነት እያሳየን የሚሄደው። የጸጉር አይነቶቻችን አለ፣ የአንዳንዶቻችን በፍጥነት የሚያድግልን አለ። ተመልካቾች እሺ፣ አሁን ጸጉሬን ለመቀባት ከአራት ከፍለዋለሁ። ከአራት ቦታ ላይ መክፈል ይኖርብኛል፣ ለመቀባት አመቺ እንዲሆንልኝ ማለት ነው። እሺ አሁን እዚህ ጋር ያለውን ያንዱን ጎን ጠቅልዬ እንደተመለከታችሁት ይሄኛውን ደግሞ ከሁለት በነገራችን ላይ ተመልካቾች ቆዳዬ በጣም ንጹህ ነው። ፎረፎር ወይም እንትን የለውም ማለት ነው። ውስጡ በጣም ነው ደስ የሚለኝ እኔ በነገራችን ላይ ሹርባ በምትሰሩ ሰዓት ግምሱ በጣም ደስ የሚለው ውስጡ የጸጉራችን ቆዳ ወይም ደግሞ የራሳችን ቆዳ ንጹህ ሲሆን ወይም ፎረፎር የተለያየ ነገር አልኖረው ሲል በጣም ነው ደስ የሚለው። ተመልካቾች አሁን እንደዚህ እያደረጋችሁ በደንብ እየረጫችሁ ማሳጅ ስክራብ እያደረጋችሁ በደንብ ውስጡን ማሳጅ ማድረግ ይኖርባችኋል። ጫፉንም ሁሉም ቦታ ላይ እየቀባን እናበጠራለን ማለት ነው። እሺ እንደምትመለከቱ በደንብ አድርጌ እየቀባሁት ነው። እንዳያችሁታኝ ለማበጠር በጣም ዝግጁ ነው የሚሆነው። በነገራችን ላይ ጸጉራችሁን ለማበጠር በጣም ትቸገሩ ከሆነ ደግሞ ውሃ ማስነካት ትችላላችሁ መጀመሪያውኑ። እሺ ተመልካቾች አሁን በደንብ ትሪትመንቱን እንደዚህ እየተቀባው ማሳጅ እያደረኩኝ ሁሉም ቦታ ማድረስ ይኖርብኛል ማለት ነው። የፊቱንም ጫፉንም ሁሉም ተመልካቾች በደንብ አድርጌ ማሳጅ አድርገዋለሁኝ። ሁሉንም ስጨርስ በኋላ ላይ ማሳጅ አድርጋለሁ። አሁን የፊቱን እያበጠርኩኝ በደንብ ውስጡ እንዲደርስ ማለት ነው። ምክንያቱም ያልደረሰው በምናበጠር ሰዓት በደንብ እንዲደርስ አያደርግልንም። ተመልካቾች ይሄን እንዲህ ካደረግኩኝ በኋላ የፊቱ እንደዚህ እጎነጉነዋለሁ ማለት ነው። እየተቀባሁኝ እንደ ሹርባ ከሁለት እየጠቀለልኩኝ ያስቀምጠዋለሁ። ተመልካቾች ይህንን እንደዚህ አድርገን ተቀብተን በላስቲክ እናፍነዋለን። ለሁለት ሰዓታት አቆይተን በሻምፖ ከተጠቀምን በኋላ ኮንዲሽነር መቀባታችን እንዳትረሱ።